መዝሙር 131 ሃሌሉያ። አቤቱ ዳዊትን አስበው፣ የዋሃቱንም ሁሉ አስብ። ለእግዚአብሔር እንደማለ ለያዕቆብ አምላክም እንደተሳለ። ወደ ቤቴ ጥላ እንዳልገባ፣ ወደ መኝታዬ አልጋም እንዳልወጣ፣ ለዓይኖቼም እንቅልፍን እንዳልሰጣቸው፣ ለቅንድቦቼም ሽልብታን እንዳልሰጣቸው፣ ለጉንጮቼም ዕረፍትን የእግዚአብሔርን ቦታ እስካገኝ ድረስ፣ የያዕቆብን ፈጣሪም ማደሪያ እስካገኝ ድረስ። እነሆ በኤፍራታ ሰማነው፣ በምድረ በዳ ባለው ዛፍም አገኘነው። እንግዲህስ ወዲህ ወደ እግዚአብሔር ቤቶች እንገባለን፣ የጌታችን እግር ከቆመበትም ቦታ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። ካህናትህ ጽድቅን ይለብሳሉ፣ ጻድቃንህም ደስታን ይደሰታሉ። ስለ አገልጋይ ስለ ዳዊት ከቀባኸውም ፊትህን አትመልስ። እግዚአብሔር ለዳዊት በእውነት ማለ፣ አይጸጸትም። ከሆድህ ፍሬ በዙፋን ላይ አኖራለሁና። ልጆችህ ሕጌን ቢጠብቁ፣ ይህን የማስተምራቸውንም ቢሰሙ፣ ልጆቻቸውም በዙፋን ላይ እስከ ዘላለም ይቀመጣሉ። እግዚአብሔር ጽዮንን መርጧታልና፣ ማደሪያውም ትሆነው ዘንድ ወዷታልና። ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በዚህች አድራለሁ። ባልቴቶቿንም መባረክን እባርካቸዋለሁ፣ ድሆቿንም እህልን አጠግባቸዋለሁ፣ ካህኖቿንም ሕይወትን አለብሳቸዋለሁ። ጻድቃኖቿም ደስታን ይደሰታሉ። በዚያም ለዳዊት ቀንድን አበቅላለሁ፣ ለቀባሁትም መብራትን አዘጋጅለታለሁ። ጠላቶቹንም ኀፍረትን አለብሳቸዋለሁ፣ በእርሱም ቅድስናዬ ያፈራል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 132 ሃሌሉያ። እነሆ መልካም ነው፣ እነሆ ያማረ ነው፣ ወንድሞች በአንድነት ቢኖሩ። ከራሱ ጀምሮ እስከ ጽሕሙ እንደሚፈስስ ሽቱ ነው። የአሮን ጽሕም በልብሱ መደረቢያ ላይ እንደሚወርድ፣ በጽዮን ተራሮች ላይ እንደሚወርድ እንደ አርሞንዔም ጠል ነው። በዚያ እግዚአብሔር በረከቱን አዟልና፣ ሕይወትንም ከዛሬ ጀምሮ እስከ ዘላለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም። መዝሙር 133 ሃሌሉያ። እነሆ እግዚአብሔርን ያመሰግኑታል የእግዚአብሔር አገልጋዮች ሁሉ፣ በእግዚአብሔር ቤት የሚቆሙ፣ በአምላካችንም ቤት አደባባይ። በሌሊት በቤተ መቅደስ እጃችሁን አንሱ፣ እግዚአብሔርን አመስግኑት። እግዚአብሔር ከጽዮን ይባርክ፣ ሰማይና ምድርን የፈጠረ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም። መዝሙር 134 ሃሌሉያ። የእግዚአብሔርን ስም አመስግኑ፣ የእግዚአብሔር አገልጋዮች ሆይ አመስግኑት። በእግዚአብሔር ቤት የሚቆሙ፣ በአምላካችን ቤት አደባባይ። እግዚአብሔር ቸር ነውና እግዚአብሔርን አመስግኑት። ለስሙ ዘምሩ፣ መልካም ነውና። እግዚአብሔር ያዕቆብን መርጦታልና፣ ርስት ሊሆነው እስራኤልንም። እግዚአብሔር ታላቅ እንደሆነ እኔ አውቄአለሁና፣ አምላካችንም ከአማልክት ሁሉ። እግዚአብሔር የወደደውን ሁሉ አደረገ፣ በሰማይም በምድርም በባህርም በጥልቆችም ሁሉ። ከምድር ዳርቻ ደመናትን ያወጣል፣ በዝናም ጊዜም መብረቅን አደረገ። ነፋሳትን ከየመዝገባቸው የሚያወጣቸው፣ የግብፅን በኵራቸውን ሁሉ የገደለ፣ ከሰዎች ጀምሮ እስከ እንስሳ ድረስ። ግብፅ ሆይ በመካከልሽ ድንቅንና ተአምራትን ሰደደ። በፈርዖን ላይና በአገልጋዮቹም ላይ ብዙዎች አሕዛብን የገደለ፣ ጽኑዓን የሚሆኑ ነገሥታትን ገደለ። የአሞሬውንን ንጉሥ ሴዎንን፣ የባሳንን ንጉሥ ዐግንም፣ የከነዓንን ነገሥታት ሁሉ ገደለ። ምድራቸውን ርስት አድርጎ ሰጠ፣ የአገልጋዩ የእስራኤል ርስት። አቤቱ ስምህ ለዘላለመ ዓለም ነው፣ ዝክርህም ለልጅ ልጅ። እግዚአብሔር ለሕዝቡ ይፈርዳልና ስለ አገልጋዮቹም ይናገራል። የአሕዛብ አማልክት ግን የወርቅና የብር የሰው እጅ ሥራ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጕሮሯቸው አይናገሩም፣ በአፋቸውም ትንፋሽ የለም። የሠሯቸው ሁሉ እንደ እነርሱ ይሁኑ፣ የሚታመኑባቸውም ሁሉ። የእስራኤል ወገኖች ሆይ እግዚአብሔርን አመስግኑት፣ የአሮን ወገኖች ሆይ እግዚአብሔርን ባርኩት። የሌዊ ወገኖች ሆይ እግዚአብሔርን ባርኩት። እግዚአብሔርን የምትፈሩት ሆይ እግዚአብሔርን አመስግኑት። እግዚአብሔር በጽዮን የተመሰገነው፣ በኢየሩሳሌም የሚያድር። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ወለዓለመ ዓለም አሜን። መዝሙር 135 ሃሌሉያ። ቸር ነውና እግዚአብሔርን አመስግኑ፣
ምሕረቱ ለዘላለም ነውና የአማልክትን አምላክ አመስግኑ። ምሕረቱ ለዘላለም ነውና የጌቶችን ጌታ አመስግኑ። ምሕረቱ ለዘላለም ነውና ታላቅ ታምራትን ብቻውን ያደረገ። ምሕረቱ ለዘላለም ነውና በጥበቡ ሰማያትን የፈጠረ። ምሕረቱ ለዘላለም ነውና ምድርን በውሃ ላይ ያጸናት። ምሕረቱ ለዘላለም ነውና ታላላቅ ብርሃናትን ብቻውን ያደረገ። ምሕረቱ ለዘላለም ነውና ለፀሐይ ቀንን ያስገዛው። ምሕረቱ ለዘላለም ነውና ለጨረቃና ለከዋክብት ሌሊትን ያስገዛቸው። ምሕረቱ ለዘላለም ነውና ግብፃውያንን ከበኩራቸው ጋር ያገደላቸው። ምሕረቱ ለዘላለም ነውና እስራኤልን ግን ከመካከላቸው ያወጣቸው። ምሕረቱ ለዘላለም ነውና በጸናች እጅና ከፍ ባለች ክንድ። ምሕረቱ ለዘላለም ነውና የኤርትራን ባህር በየክፍሉ የከፈላት። ምሕረቱ ለዘላለም ነውና እስራኤልን ግን ከመካከሏ ያወጣቸው። ምሕረቱ ለዘላለም ነውና ፈርዖንንና ሰራዊቱን በኤርትራ ባህር የጣላቸው። ምሕረቱ ለዘላለም ነውና ሕዝቡን ወደ ምድረ በዳ ያወጣቸው። ምሕረቱ ለዘላለም ነውና ከዓለት ውሃን ያፈለቀ። ምሕረቱ ለዘላለም ነውና ታላላቅ ነገሥታትን የገደለ። ምሕረቱ ለዘላለም ነውና ጽኑዓን የሚሆኑ ነገሥታትንም የገደለ። ምሕረቱ ለዘላለም ነውና የአሞሬውን ንጉሥ ሴዎንን። ምሕረቱ ለዘላለም ነውና የባሳንን ንጉሥ ዐግንም። ምሕረቱ ለዘላለም ነውና ምድራቸውን ርስት አድርጎ የሰጠ። ምሕረቱ ለዘላለም ነውና ለአገልጋዩ ለእስራኤል ርስት። ምሕረቱ ለዘላለም ነውና እግዚአብሔር በመከራችን ጊዜ አስቦናልና። ምሕረቱ ለዘላለም ነውና ከጠላቶቻችን እጅ አድኖናልና። ምሕረቱ ለዘላለም ነውና ለሥጋዊ ሁሉ ምግብን የሚሰጥ። ምሕረቱ ለዘላለም ነውና የሰማይን አምላክ አመስግኑ። ምሕረቱ ለዘላለም ነውና ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለም አሜን። መዝሙር 136 ሃሌሉያ። በባቢሎን ወንዝ በዚያ ተቀምጠን አለቀስን። ጽዮንን ባሰብናት ጊዜ በሀያ ዛፎቿ ላይ መሰንቆቻችንን ሰቀልን። የማረኩን በዚያ የዝማሬን ነገር ጠይቀውናልና የሚወስዱንም ከጽዮን ዝማሬ ዘምሩልን አሉን። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ ረስቼሽ እንደሆነ ቀኝ ትርሳኝ፣ ያላሰብሁሽ እንደሆነ አንደበቴ ከጉሮሮዬ ጋር አይጣጋ። በመጀመሪያ ደስታዬ ለኢየሩሳሌም ያልተሳልሁ እንደሆነ አቤቱ በኢየሩሳሌም ቀን የኤዶምን ልጆች አስባቸው። እስከ መሠረቷ ድረስ ፈጽሞ አፍርሱ የሚሉ ጎስቋላ የባቢሎን ልጅ ሆይ በቀልን ስለተበቀልሽን የሚበቀልሽ ብፁዕ ነው። ልጆችሽን ይዞ በዓለት ላይ የሚፈጠፍጣቸው ብፁዕ ነው። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም። መዝሙር 137 ሃሌሉያ። አቤቱ በፍጹም ልቡናዬ አመሰግንሃለሁ። በአፌ የለመንሁን ሁሉ ሰምተኸኛልና። በመላእክት ፊት እዘምርልሃለሁ፣ በመመስገኛም መቅደስ እሰግድልሃለሁ። ስምህንም አመሰግናለሁ በምሕረትህና በጽድቅህ። ቅዱስ ስምህን በሁሉ ላይ ከፍ ከፍ አድርገሃልና። በጠራሁ ቀን ፈጥነህ ስማኝ። ነፍሴን በኃይልህ በብዙ አጸናት። አቤቱ የምድር ነገሥታት ሁሉ ያመሰግኑሃል፣ የአፍህን ቃል ሁሉ ሰምተዋልና። በእግዚአብሔር ምስጋና ያመሰግናሉ። የእግዚአብሔር ሥራ ታላቅ ነውና። እግዚአብሔር ልዑል ነውና ወደ ታችም ይመለከታል። ሩቅ ያለውን ከሩቅ ያውቀዋል። ምንም በመከራ መካከል ብሄድ አንተ ታድነኛለህ። በአሕዛብ ቁጣ ላይ እጆቼን ዘረጋ፣ ቀኝህም አዳነኝ። እግዚአብሔርም ይበቀልልኛል። አቤቱ ይቅርታ ለዘላለም ነው። አቤቱ የእጅህን ሥራ ቸል አትበል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 138 ሃሌሉያ። አቤቱ መረመርኸኝ አወቅኸኝም። አንተ መኖሬንና መነሳቴን ታውቃለህ። የልቡናዬን ሐሳብ ሁሉ አንተ ከሩቅ ታውቃለህ። መንገዴንና ፍለጋዬን አንተ ወስን። መንገዶቼን ሁሉ አንተ አስቀድመህ አወቅህ። በአንደበቴ የአመፃ ቃል እንደሌለ አቤቱ እነሆ አንተ የቀድሞውንና የኋለኛውን ሁሉ አወቅህ። አንተ ፈጠርኸኝ፣ እጅህንም በላይ ያደረግህ። እውቀትህ በእኔ ላይ ተደነቀ። ጸናችብኝ፣ ወደ እርሷ ለመድረስም አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ምንም ወደ ሰማይ በወጣ በዚያ አንተ ነህ። ወደ ጥልቅ ብወርድም ከዚያም አንተ አለ። ምንም እንደ ንስር ክንፍ በወስድ እስከ ባህር መጨረሻ ድረስ ብበር ከዚያም እጅህ ትመራኛለች፣ ቀኝህም ታኖረኛለች። እንጃ ጨለማ ሸፈነኛል፣
ሌሊትም በደስታዬ የበራ ነው። ጨለማም በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ብሩህ ነው፣ እንደ ጨለማዋ መጠን እንዲሁ ብርሃኗ ነው። አቤቱ ኩላሊቴን አንተ ፈጥረሃልና አውቅ ዘንድም ተቀበልኸኝ። ድንቅ ሰርተህ ተመስግነሃልና አቤቱ አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ትረዳዋለች። አጥንቶቼ በስውር የሰሩት ከአንተ አይሰወርም፣ አካሌም ከምድር በታች የሠራሁትንም ዓይኖችህ አዩ። ሁሉም በመጽሐፍ ይጻፋል፣ በቀን ይፈጠራሉ፣ ከእነርሱ አንድስ እንኳ አይኖርም። አቤቱ ወዳጆችህ በእኔ ዘንድ እጅግ ክቡራን ናቸው፣ ከቀድሞቹ ይልቅ እጅግ ጸኑ። እቆጥራቸዋለሁ፣ ከአሸዋ ይልቅ ይበዛሉ። ተነሳሁ፣ ዳግመኛም ከአንተ ጋር እኖራለሁ። አቤቱ ኃጥአንን የምትገድል ከሆንህስ የደም ባለጋራዎች ሆይ ከእኔ ራቁም። በሐሳባቸው ይመካሉና ሀገሮችህን በከንቱ ይወስዷቸዋልና። አቤቱ ጠላቶችህን ጠልቻለሁና ስለ ጠላቶችህም እንደ ሰም ቀለጥሁ። ፈጽሜ ጥልን ጠላኋቸው፣ ጠላቶቼም ሆኔ። አቤቱ ፈትነኝ፣ ልቡናዬንም መርምር፣ ፈትነኝ፣ መንገዶቼንም ተመልከት። በእኔ ላይም ዓመፃ ተገኝቶ እንደሆነ ተመልከት። የዘላለም መንገድንም ምራኝ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም አሜን። መዝሙር 139 ሃሌሉያ። አቤቱ ከክፉ ሰው አድነኝ፣ ከአመፀኞች ሰዎችም ታደገኝ። በልባቸው ዓመፅን የመከሩ ይገድሉኝ ዘንድ ሁልጊዜ ይከቡኛል። አንደበታቸውን እንደ ምድር እባብ ሳሉ፣ ከከንፈራቸው በታች የምድር እባብ መርዝ አለ። አቤቱ ከኃጥአን እጅ ጠብቀኝ፣ ከአመፀኛ ሰውም አድነኝ። እግሮቼን ያሰነካክሉ ዘንድ ከመከሩብኝ ትዕቢተኞች ወጥመድን ሰወሩብኝ። ለእግሮቼ የሚወጥመድ ገመድን ዘረጉ፣ በመንገዴ እንቅፋትን አስቀመጡብኝ። እግዚአብሔርን አምላኬ አንተ ነህ አልሁት፣ የልመናዬንም ቃል አድምጥ። አቤቱ አቤቱ የድኅነቴ ኃይል በራሴ ላይ ሆነ፣ በሰልፍ ቀን ሰወርኸኝ። አቤቱ ከምኞቴ የተነሳ ለኃጥአን አሳልፈህ አትስጠኝ። በላዬ ተማከሩ እንዳይታበዩብኝ አትተወኝ። ያሽክላቸው ራስና የከንፈሮቻቸው ክፋት ያጥፋቸው። የእሳት ፍህም በላያቸው ላይ ይውደቅ፣ በምድር ትጥላቸው ዘንድ በመከራ ጊዜ መቆም እንዳይቻላቸው። ተናጋሪ ሰው በምድር ላይ አያቀናም፣ አመፀኛን ሰው ለማጥፋት ክፋት ታድነዋለች። እግዚአብሔር ለድሆች ፍርድን፣ ለችግረኞች ፍትህን እንዲያደርግ አወቀው። ጻድቃን ግን በእውነት ስምህን ያመሰግናሉ፣ ቅኖችም በፊትህ ይኖራሉ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 140 ሃሌሉያ። አቤቱ ወደ አንተ ጮኽሁ ስማኝ፣ ወደ አንተ የጮኽሁትም የልመናዬን ቃል አድምጥ። ጸሎቴን በፊትህ እንደ ዕጣን ተቀበልልኝ፣ እጆቼ የሰርክን መሥዋዕት አነሱ። አቤቱ ለአፌ ጠባቂ ሹምለት፣ ለከንፈሮቼ መጠን ያላቸውን መዝጊያ። ልቡናዬን ወደ ክፉ ነገር አትመልሰው፣ ኃጢአትን ለመስራት ምክንያት ለማመካኘት ከአመፀኞች ሰዎች ጋር ከምርጦቻቸውም ጋር አልተባበርም። በቸርነትህ ገሥጸኝ፣ በምሕረትህም ዝለፈኝ። የኃጢአተኞችን ዘይት ግን ራሴ አይገባም፣ ገና ጸሎቴ ይቅር እንዳትላቸው ነውና። ኃያላኖቻቸው በዓለት አጠገብ ሰጠሙ፣ ተችሎኛልና ቃሌን ስሙኝ። እንደ ወፍራም መሬት በምድር ላይ ተሰነጣጠቁ፣ አጥንቶቻቸው በሲኦል ተበተነ። አቤቱ ዓይኖቼ ወደ አንተ ናቸውና በአንተ ታምኛለሁና ነፍሴን አታውጣት። ከሰወሩብኝ ወጥመድ ጠብቀኝ፣ አመፃን ከሚያደርጉ ሰዎች ከመሰናክላቸው ጠብቀኝ። ኃጢአተኞች በወጥመዳቸው ይውደቁ፣ እኔ ብቻዬን እስካልፍ ድረስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። መዝሙር 141 ሃሌሉያ። በቃሌ ወደ እግዚአብሔር ጮኽሁ፣ በቃሌ ወደ እግዚአብሔር ለመንሁ። ልመናዬንም በፊቱ አፈሳለሁ፣ መከራዬንም በፊቱ እናገራለሁ። ሰውነቴ በላይ ባለቀች ጊዜ አቤቱ አንተ መንገዴን ታውቃለህ። በዚች መንገድ በሄድሁ ጊዜ ወጥመድ ሰውረው አኖሩብኝ። ወደ ቀኝም ተመለሱ፣ አየሁም፣ የሚያውቀኝም አጣሁ። የማመልጥበትም የለኝ፣ ስለ ነፍሴም የሚመራመር የለም። አቤቱ ወደ አንተ ጮኽሁ፣ አንተንም አለኝታዬ ነህ እልሃለሁ። በሕያዋን ምድርም አንተ ፈንታዬ ነህ። እጅግ ተቸግሬአለሁና ልመናዬን ተመልከት፣ ይበረቱብኛልና። ከከበቡኝ አድነኝ፣ ሰውነቴን ከእስራት አውጣት። አቤቱ ስምህን አመሰግን ዘንድ ዋጋዬን እስክትሰጠኝ ድረስ ጻድቃን እኔን ይጠብቃሉ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለሙ ዓለም አሜን። መዝሙር 142 ሃሌሉያ።
አቤቱ ጸሎቴን ስማኝ፣ በእውነትህ ልመናዬን አድምጥ፣ በቅንነትህም ስማኝ። ከአገልጋይ ጋር ወደ ክርክር አትግባ፣ ሕያው ሁሉ በፊት ጻድቅ አይደለም። ጠላት ነፍሴን ከቧታልና ሕይወቴንም በምድር አጎስቁሏታልና። ቀድሞ እንደ ሞተ ሰው በጨለማ አኖሩኝ። በእኔ ያለች ነፍሴ ተስፋ ቆረጠችብኝ፣ በውስጤ ያለ ልቡናዬም ደነገጠብኝ። የቀድሞውን ዘመን አሰብሁ፣ ሥራህንም ሁሉ ነገርኩ፣ የእጆችህንም ሥራ እናገራለሁ። እጆቼንም ወደ አንተ አነሳው፣ ነፍሴም እንደ ምድረ በዳ አንተን ተጠማች። አቤቱ ፈጥነህ ስማኝ፣ የሰውነቴ አለፈች፣ ፊትህንም ከኔ አትመልስ። ወደ ጉድጓድም እንደሚወርዱ አልሁን። በማለዳ የሚሰማ ምሕረትን አድርግልኝ። አቤቱ አንተን ታመኛለሁና፣ አቤቱ የሚሄድባትን መንገድ ምራኝ። ነፍሴን ወደ አንተ አንስቻለሁና፣ አቤቱ ከጠላቶች አድነኝ። ወደ አንተ ተማጽኛለሁና፣ አንተ አምላኬ ነህና፣ አቤቱ ፈቃድን ለመስራት አስተምረኝ። ቅዱስ መንፈስህም ወደ ጽድቅ ምድር ይምራኝ። አቤቱ ስለ ስምህ በቸርነትህ ሕያው አድርገኝ። ነፍሴንም ከመከራዋ አውጣት፣ በፈቃድህ ጠላቶቼን አጥፋቸው። ነፍሴን መከራ የሚያጸኑባትን ሁሉ አጥፋቸው። እኔ አገልጋይ ነኝና። ስብሐት ለወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ። መዝሙር 143 ሃሌሉያ። ፈጣሪ እግዚአብሔር ይመስገን፣ እጆቼን ሰልፍ ያስተማራቸው። ለጣቶቼ መሰልህን የሚምረኝና መጠጊያዬና መድኃኒቴም መታመኛዬ፣ በእርሱም ታመኑ። አሕዛብን በበታቼ የሚያስገዛልኝ። አቤቱ ትገለጥለት ዘንድ ሰው ምንድር ነው? ተውስ ታስበው ዘንድ ምንድር ነው? ሰው ግን ከንቱ ነገርን ይመስላል፣ ዘመኑም እንደ ጥላ ያልፋል። አቤቱ ሰማዮችን ዝቅ ዝቅ አድርጋቸው፣ ውረድም፣ ተራሮችን ዳሳቸው ይጤሳሉ። መብረቆችህን ብልጭ አድርጋቸው፣ በትናቸውም፣ ፍላጾችህን ላክ አውካቸውም። እጅህን ከአርያም ላክ አድነኝ፣ ከብዙ ውሃም ተቤዠኝ። ከባዕድ ልጆች እጆችም አፋቸው ከንቱ ነገርን ከሚናገር ቀኛቸውም የዓመፃ ቀኝ ከሆነ አስጥለኝ። አቤቱ በአዲስ ምስጋና አመሰግንሃለሁ፣ 10 አውታር ባለው በገናም እዘምርልሃለሁ። ለነገሥታት መድኃኒትን የሚሰጥ አገልጋዩ ዳዊትን ከክፉ ጦር ያዳነው። ከባዕድ ልጆች እጅ አድነኝ ተቤዠኝ። አፋቸው ከንቱ ነገርን ከሚናገር ቀኛቸውም የዓመፃ ቀኝ የሆነ ልጆቻቸው በጎልማስነታቸው እንደ አዲስ የተክል ዘይት ጽኑዓን የሆኑ ሴቶች ልጆቻቸውም ያጌጡ እንደ ተሸለመ አዳራሽ የተሸለሙ ቤቶቻቸው ምሉ የሆነ ከዚህ ወደዚህ የሚመላለስ በጎቻቸውም ብዙ ይወልዳሉ፣ በመሰማሪያቸው ይባዛሉ። ላሞቻቸውም የሰቡ ናቸው፣ ቅጥራቸውም መፍረስ የለውም፣ የሚገቡባቸውም የለም፣ በሀገራቸውም ዋይታ የለም። እንዲህ ያለውን ሕዝብ አመስግኑት። እግዚአብሔር አምላኩ የሆነ ሕዝብ ብፁዕ ነው። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም ዓለም አሜን። መዝሙር 144 ሃሌሉያ። አምላኬና ንጉሴ ሆይ ከፍ ከፍ አደርግሃለሁ፣ ስምህንም አመሰግናለሁ። ለዓለም ለዘላለምም ሁልጊዜ አመሰግንሃለሁ፣ ስምህንም አመሰግናለሁ። ለዓለም ለዘላለምም እግዚአብሔር ታላቅ ነው፣ ምስጋናውም እጅግ ብዙ ነው፣ ለታላቅነቱም ዳርቻ የለውም። የልጅ ልጆች ሥራህን ያደንቃሉ፣ ከሃሊነትንም ይናገራሉ። የቅድስናህንም የምስጋና ክብር ታላቅነትን ይናገራሉ። ተአምራትህንም ይናገራሉ፣ ኃይልህ ግሩም ነው ይላሉ። የግርማህንም ኃይል ይናገራሉ፣ ብርታትህንም ይናገራሉ። የምሕረትህን ብዛት መታሰቢያ ይናገራሉ፣ በጽድቅህም ሐሴትን ያደርጋሉ። እግዚአብሔር ርኅሩህ ይቅር ባይ መሐሪ ነው፣ ከቁጣ የራቀ ምሕረቱም የበዛ እውነተኛ ነው። እግዚአብሔር ለሚታገሱት ቸር ነው፣ ይቅርታውም ለፍጥረቱ ሁሉ ነው። አቤቱ ፍጥረትህ ሁሉ ያመሰግኑሃል፣ ወዳጆች ጻድቃን ያመሰግኑሃል። ለመንግሥትህ ምስጋና ይገባል ይላሉ፣ ከሃሊነትህን ይናገራሉ። ከሃሊነትህን ለሰው ልጆች ይነግሯቸው ዘንድ የመንግሥትህ ምስጋናና ክብር ገናንነትን፣ መንግሥትህ ግን የዘላለም መንግሥት፣ ግዛትህም ለልጅ ልጅ ነው። እግዚአብሔር በቃሉ ሁሉ የታመነ ነው፣ በሥራውም ሁሉ እውነተኛ ነው። እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል። እግዚአብሔር የወደቁትን ያነሳቸዋል። የሰው ሁሉ ዓይን አንተን ተስፋ ያደርጋል። አንተ በየጊዜው ምግባቸውን ትሰጣቸዋለህ። እጅህን ዘርግተህ በሠራው ሥርዓት እንስሳትን ሁሉ ታጠግባለህ። እግዚአብሔር በመንገዱ ሁሉ እውነተኛ ነው፣ በሥራውም ሁሉ ቸር ነው። እግዚአብሔር ለሚጠሩት ሁሉ ቅርብ ነው፣ በእውነት ለሚጠሩትም ሁሉ ለሚፈሩት ፈቃዳቸውን ያደርግላቸዋል። ጸሎታቸውን ሰምቶ ያድናቸዋል። እግዚአብሔር የሚፈሩትን ሁሉ ይጠብቃቸዋል፣ ኃጢአተኞችን ሁሉ ግን ያጠፋቸዋል።
አፌ የእግዚአብሔርን ምስጋና ይናገራል። ሥጋዊ ሁሉ ቅዱስ ስሙን ያመሰግናል። ለዓለም ለዘላለምም ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም አሜን። መዝሙር 145 ሃሌሉያ። ነፍሴ እግዚአብሔርን ታመሰግነዋለች። በሕይወቴ ሳለሁ እግዚአብሔርን አመሰግናለሁ። በምኖርበት ዘመን መጠን ለፈጣሪ እዘምራለሁ። በአለቆች አትታመኑ፣ ማዳን በማይቻላቸው በሰው ልጆችም ነፍሳቸው ትወጣለች፣ ወደ መሬትነታቸውም ይመለሳሉ። ያን ጊዜ ምክራቸው ሁሉ ይጠፋል። የያዕቆብ አምላክ ረዳቱ የሆነው ሰው ብፁዕ ነው። እምነቱ በፈጣሪው በእግዚአብሔር ላይ የሆነ ሰማይንና ምድርን በፈጠረ ባሕርንና በውስጧ ያለውን ሁሉ ጽድቅን ለዘላለም የሚጠብቃት፣ ለተበደሉ የሚፈርድላቸው፣ ለተራቡ ምግባቸውን የሚሰጣቸው ነው። እግዚአብሔር የታሰሩትን ይፈታቸዋል። እግዚአብሔር የወደቁትን ያነሳቸዋል። እግዚአብሔር ዓይነ ስውራንን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳቸዋል። እግዚአብሔር ስደተኞችን ይጠብቃቸዋል። ባልቴቶችንና ድሀ አደጎችን ይቀበላቸዋል። የኃጥአንንም መንገድ ያጠፋል። እግዚአብሔር ለዘላለም ነግሶ ይኖራል። ጽዮን ሆይ አምላክሽ ለልጅ ልጅ ነው። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም አሜን። መዝሙር 146 ሃሌሉያ። እግዚአብሔርን አመስግኑት፣ ማመስገን መልካም ነውና፣ ለአምላካችንም ያማረ ምስጋና ማቅረብ መልካም ነው። እግዚአብሔር ኢየሩሳሌምን ያንጻታል፣ የተበተኑ እስራኤልንም ይሰበስባል። ልባቸው የቆሰለውን ይፈውሳቸዋል፣ ቁስላቸውንም ያደርግላቸዋል። ከዋክብትንም በመላው የሚቆጥራቸው ሁሉንም በየስማቸው ይጠራቸዋል። እግዚአብሔር ታላቅ ነው፣ ኃይሉ ታላቅ ነው፣ ለጥበቡም ቁጥር የለውም። እግዚአብሔር የዋሃንን ያነሳቸዋል፣ ኃጥአንን ግን እስከ ምድር ዳርቻ ያዋርዳቸዋል። እግዚአብሔርን በእምነት አመስግኑት፣ ለአምላካችንም በመሰንቆ ዘምሩ። ሰማይን በደመና የሚሸፍን ለምድርም ክረምትን ያዘጋጃል። በተራሮች ሳርን ያበቅላል። በሥራ ለሚደክም ሰው ሐመልማልን ያበቅላል። ለእንስሶች ምግባቸውን የሚሰጣቸው፣ ለሚጠሩት ለቁራዎች ጫጩቶችም የፈረስን ኃይል አይፈቅድም። በሰውም ጉልበት ደስ አይለውም። እግዚአብሔር በሚፈሩት ይደሰታል፣ በምሕረቱ በሚታመኑም ሁሉ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም። መዝሙር 147 ሃሌሉያ። ኢየሩሳሌም እግዚአብሔርን ታመሰግነዋለች። ጽዮን ሆይ አምላክሽን አመስግኚው። የበሮችሽ መቆለፊያን አጽንቷልና በውስጥሽ ያሉ ልጆችሽን ባረካቸው። ለመንደሮችሽም ሰላምን አደረገ። የስንዴ ፍትግንም አጠገበሽ። ቃሉን ወደ ምድር ይልካል፣ ነገሩም ፈጥኖ ይደርሳል። እንደ ባዘቶ በረድን የሚሰጥ ጉምን እንደ አመድ ይበትነዋል፣ በረዶውንም እንደ ፍርፋሪ ያወርዳል። ውርጩን ማን ይቃወመዋል? ቃሉን ልኮ ያቀልጠዋል። ነፋሱን ያነፍሳል፣ ውኆችን ያፈሳል። ቃሉን ለያዕቆብ የነገረ ሥርዓቱንና ፍርዱን ለእስራኤል። ለሌሎች አሕዛብ ግን እንደዚህ አላደረገም፣ ፍርዱንም አልነገራቸውም። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም አሜን። መዝሙር 148 ሃሌሉያ። እግዚአብሔርን በሰማያት አመስግኑት፣ በአርያም ያመሰግኑታል። መላእክት ሁሉ ያመሰግኑታል፣ ሰራዊቱ ሁሉ ያመሰግኑታል። ፀሐይና ጨረቃ ያመሰግኑታል፣ ብርሃንና ከዋክብት ሁሉ ያመሰግኑታል። ሰማየ ሰማያት ያመሰግኑታል፣ ከሰማያት በላይ ያለው ውሃም የእግዚአብሔርን ስም ያመሰግናሉ። እርሱ ብሏልና ሆኑ፣ እርሱ አዘዘ ተፈጠሩም። ለዘላለመ ዓለምም አጸናቸው። ትእዛዝን ሰጣቸው፣ ካዘዛቸውም አላለፉም። እግዚአብሔርን በምድር አመስግኑት፣ ምንጮችና ጥልቆችም ሁሉ፣ እሳትና በረዶ፣ ውርጭና አመዳይ፣ አውሎ ነፋስም፣ ቃሉን የሚያደርግ ተራሮች፣ ኮረብቶችም ሁሉ፣ የሚያፈሩ እንጨቶችም፣ ዛፍም ሁሉ፣ አራዊትም፣ እንስሳትም ሁሉ፣ የሚንቀሳቀሱም የሚበሩ ወፎችም፣ የምድር ነገሥታትም፣ አሕዛብም ሁሉ፣ አለቆችም፣ የምድር መኳንንትም ሁሉ፣ ጎልማሶችና ደናግልም፣ ሽማግሎችና ልጆች የእግዚአብሔርን ስም ያመሰግናሉ። ስሙ ለብቻው ከፍ ከፍ ብሏልና። በሰማይና በምድር እርሱን ያመሰግኑታል። የሕዝቡንም ቀንድ ከፍ ከፍ ያደርጋል። የጻድቃኑም ሁሉ ምስጋና ቅርብ ለሆኑለት ለእስራኤል ልጆች ሕዝብ ከፍ ከፍ ያደርጋል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለም። መዝሙር 149 ሃሌሉያ። በአዲስ ምስጋና እግዚአብሔርን አመስግኑት፣ ምስጋናውን በጻድቃኑ ጉባኤ።
እስራኤል በፈጣሪው ደስ ይለዋል። የጽዮንም ልጆች በንጉሣቸው ሐሴትን ያደርጋሉ፣ ስሙን በደስታ ያመሰግናሉ። በከበሮና በመዝሙር ይዘምሩለታል። እግዚአብሔር በሕዝቡ ደስ ብሎታልና የዋሃንንም በማዳኑ ከፍ ከፍ ያደርጋቸዋል። ጻድቃን በክብሩ ይመካሉ፣ በመኝታቸውም ላይ ሐሴትን ያደርጋሉ። እግዚአብሔርን በቃላቸው ከፍ ከፍ ያደርጉታል። ሁለት አፍ ያለው ሰይፍ በእጁ ነው። በአሕዛብ ላይ በቀልን ያደርግ ዘንድ ሕዝቡንም ይዘልፋቸው ዘንድ ነገሥታቱንም በእግር ብረት ያስራቸው ዘንድ ክቡራኖቻቸውንም በብረት ሰንሰለት እጅ በእነርሱ ላይ የተጻፈውን ፍርድ ያደርግ ዘንድ ለጻድቃኑ ሁሉ ይህች ክብር ናት። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለም ወለዓለመ ዓለም አሜን። መዝሙር 150 ሃሌሉያ። እግዚአብሔርን በቅዱሳኑ አመስግኑት፣ ጽኑ በሆነ ኃይሉ አመስግኑት። በካህሊነቱ አመስግኑት፣ እንደ ታላቅነቱ ብዛት አመስግኑት። በነጋሪት ቃል አመስግኑት፣ በመዝሙርና በመሰንቆ አመስግኑት። በከበሮና በደስታ አመስግኑት፣ በበገናና በእምቢልታ አመስግኑት። ድምፁ መልካም በሆነ ጸናጽልም አመስግኑት፣ በጸናጽልና በእልልታ አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመሰግናል። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለዓለሙ ለዓለሙ ዓለም አሜን። ቅዱስ ዳዊት ስለ ራሱ ከወንድሞቼ ይልቅ ታናሽ ነበርሁ፣ በአባቴ ቤትም ወጣት ነበርሁ። የአባቴንም በጎች እጠብቅ ነበር። እጆቼ መሰንቆን ይመቱ ነበር፣ ጣቶቼም እያስማሙ በገናን ይደረድሩ ነበረ። ለጌታዬ ማን ነገረው? እርሱ እግዚአብሔር፣ እርሱም ሰማኝ። እርሱ መልአኩን ልኮ አዳነኝ። የአባቴን በጎች ከምጠብቅበት ወሰደኝ፣ ቅዱስ ቅባትንም ቀባኝ። ወንድሞቼ ግን ያማሩና ታላላቆች ነበሩ፣ እግዚአብሔር ግን አልመረጣቸውም። ልዩ ወገንን ልገጥመው ወጣሁ፣ ርኩሳን በሆኑ አማልክቶቹ ረገመኝ። እኔ ግን ከወንዝ 3 ድንጋዮችን አነሳው፣ ወደ ግንባሩ በወንጭፍ ወረወረው። ያን ጊዜ በእግዚአብሔር ኃይል ወደቀ። እኔ ግን ከወገቡ ሰይፉን ወሰድሁ፣ የጎልያድንም ራስ ቆረጥሁ። ከእስራኤል ልጆችም ስድብን አራቅሁ። ለአብና ለወልድ ለመንፈስ ቅዱስ ምስጋና ይገባል ለዘላለሙ አሜን።